ባላለው የስፖርት ፍሬንድስ ኢስት አፍሪካ እና ሳውዘርን አፍሪካ ዳይሬክተር ነኝ። የደቡብና የምስራቅ አፍሪካ ዳይሬክተር ነኝ። እንግዲህ በዛሬው ዕለት በመጀመሪያ ደረጃ እንኳን ደስ ያላችሁ በማለት ንግግሬ መጀመር ፈልጋለሁ። ምክንያቱም የኢትዮጵያ ካቶሊክ ቤተክርስቲያን ይሄ አሁን የጀመረችው የቴሌቪዥን ፕሮግራም የሚያንሳት ነው እንጂ ይበዛባት አይደለም። ከዚህ ቀደም ልትጀምረው የሚገባ ለብዙዎች መድረስ የምትችልበት ትልቅም ቤተክርስቲያን እንደመሆኗ መጠን ብዙ የእግዚአብሔርም ስራ በውስጧ የተሰራባት ቤተክርስቲያን ስለሆነች እና አሁንም እየሰራች እንዳለች ለብዙዎች ደግሞ በረከት ሆና ብዙዎችን ያስተማረችም ስለሆነች አንጋፋና ዋነኛ ብለን የምንጠራት በአንድም በሌላ መንገድ ብዙዎቻችን ተጠቃሚ የሆንባት ቤተክርስቲያን ስለሆነች ከልቤ ነው ደጋግሜ እንኳን ደስ ያላችሁ፣ እንኳን እግዚአብሔር አምላክ ለዚህ ያበቃችሁ ላለሁ። ይህ የስፖርት ፍሬንድስ አገልግሎት ኢትዮጵያ ውስጥ ነው የተጀመረው። ሲጀመር በመጀመሪያነት የመጀመሪያው ቤተክርስቲያን ቤተ እምነት አብራ የሰራች የኢትዮጵያ ካቶሊክ ቤተክርስቲያን ነች። ዛሬ ስፖርት ፍሬንድስ ለደረሰበት ስፍራ መድረሻ ምክንያት እሷ እንደነበረች እንደሆነች ሁልጊዜ የምናስታውሰው ነው፣ ደግሞ እግዚአብሔርን የምናመሰግንበትም ጉዳይ ነው። ስለዚህ በእኛ ህይወት ውስጥም ትልቅ አሻራ አላት ይች ቤተክርስቲያን ማለት ነው። እንግዲህ የዚች ቤተክርስቲያን ይህን ፕሮግራም የቴሌቪዥን ፕሮግራም መጀመር በብዙ መልኩ ማየት ይቻላል። አንደኛ ብዙ እሴት ያላት ብዙ ታሪክ ብዙ ለሰዎች ልታቀርበው የምትችል ብዙዎች የማያውቁላት እሷ ግን አደባባይ ወጥታ ልትናገርበት የምትችለው ታሪካዊ ዳራ እንዳላትም እናውቃለን። ብዙ አባቶች ብዙ ምሁራንን ደግሞ በቤተክርስቲያን አካባቢ ያሳደገች ቤተክርስቲያን ስለሆነች አልፎም ተርፎም ሀገሪቱን የሚያገለግሉ ሰዎች ያወጣች ቤተክርስቲያን ስለሆነች ይሄን ሁሉ ይዛ አሁን በምታስተላልፈው የቴሌቪዥን ፕሮግራም ውስጥ በእርግጠኝነት ተስፋ አድርጋለሁ እነዚህ ሁሉ ተካተው ቤተክርስቲያኒቷን ታሪኳን ማንነቷን ያለፈችበትን መንገድ ሁሉ የሚያሳዩ እንደሚሆኑ ተስፋ አደርጋለሁ። ለብዙዎችም ደግሞ ቤተ እምነቶች ወንጌላውያን ለሆኑ ላልሆኑም ደግሞ የመዳን መንገድ እንደምትሆን ተስፋ አደርጋለሁ። ጌታን ለማያውቁ ሰዎች ጌታን የምታስተዋውቅበት፣ ለዳኑት ደግሞ እምነታቸውን የሚያበረቱበት የሚያጸኑበት የሚያድጉበትን መንገድ እንደምትዘረጋም ተስፋ አደርጋለሁ። ትልቅ ነችና ብዙ ይጠበቅባታል። ስለዚህ በመጨረሻ ምለው ምንድን ነው እንኳን እግዚአብሔር ለዚህ ያበቃችሁ። ብዙ መንገድ አለ፣ ብዙ ዘመን ወደፊታችን አለ እና ስራችሁ እንዲሳካ ስራችሁ እንዲያምር ጸሎቴንና ፍላጎቴን እገልጻለሁ። አመሰግናለሁ።